ተስፋ ባጣ ምድረ በዳ ያንዱ ነት ይሆናል ዳ ናም ትንፋሼ አልሆነሽም ሆኜብሽ መራር መካሪ ሩቅ አሳቢ ቅርብ አዳሪ እውነት ለአንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ ክንድሽን ካዘለ ቅርስሽ መጠላለፍ ሲሆን እጣሽ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የኔ እውነት ሆነብሽ ዳሽ ወራሪም ፈጣሪ ላክ የጣለውን በስሏል እንጂ ወርቋል ብሎ ግፉ ላልቅ መች ትተርፊያለሽ ኢትዮጵያ ዋስሽ አብሮኝ ካልሰራ አንገትሽ ብቻ መቅደላ አፋፍ ወታ ብታበራ የቀረው ስራ አካላትሽ በየጥሻው ተዘርሮ ከአባት በወረሽው ንፍገት ነብዞ ደንዝዞ ተቀብሮ በጉል ወጌሻ ታጅሎ እጅና እግርሽ ታሽቶ ዝሎ ኔን ለጥንብ አንሳ ጥሎ ከደቀቀ ከደከመ ክንድሽ ያልነሳ ካለ ሞት እንጂ ለእኔስ ምን አለ? ምን ነው መብርሃን ኢትዮጵያን ጨክንሽባት? ምን ነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መጠነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯን ይበቃል ሳትያት። አላንቺ እኮ ማንም የላት አውሮፓ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ ባጭ ጫንቃዋን ቁልቁል ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁል ጠምዝዟት ነፍሷን ልጦ ያስበረከካት ስልጡን ብቁን መቃወናት። እናም ፈርቼ እንዳልባክን ሲርቀኝ ኃይልሽ ወጋጋ አንቺ ካጠገቤ አትራቂ በርታ በይኝ መብርሃን። ቃል ኪዳኔን እንዳረሳት እንዳልዘነጋት ኢትዮጵያ አሁን ብቻዬን ነኝ ፈራው ሸሸግበት ጥግ አጣው ምጸናበት ልብ አጣው። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋው። ነጭ አመድ ቦቅቧቃ ባንዲራ ላቂ ጠላትሽ ሲላለሁ ኔ ለክብረሽ በተጋደል ለምባሽ ቆሜ በተፋለም የታጠፈ አንጀቴን አጥፌ ለታጠፈ አንጀትሽ ባለም ለአርነትሽ ዘብ ሆኜ ለሰላምሽ ምላጭ መሳብ ዴት እጄ ለካቴና አንገቴ ለገመድ ይዳረግ ኢትዮጵያ ይነው እንደ ጀግንነቴ ወሮታ የአርበኝነቴ ክፍያ። ብቻ ለጥቁር አፈርሽ እንደሞትኩ ጥቁር አፈርሽን አትንፈግኝ ፊትስ ነፃ ስትሆኚ ጥቁር አፈርሽን ልክፋ አልሁ እንጂ መች ልሾም ልሸለም አልሁ። ወደ ፊትስ ለስሜ እንጂ መች ለሹመታቸው ቁብ አለኝ። ና ልመኔ አንቺ ማማ ከሹመታቸው ይልቅ ስሜን በላይ አይኖር የለኝ። ሀ ሲባል ብላይ ብለሽኛልና ብላይ ብለሽ አስታውሽኝ። ሹመታቸውን ገፈሽ ከስጋ አርቀሽ ቅበሪልኝ። ስሜን ከስራ አቆራኝተሽ ከስጋዬ በላይ አኖሪልኝ። ይህ ነው የዛሬ ልመናዬ። በቀር ሲነጋ ፍረጅኝ። በተረፈ አንቺ አገር የኔን ጀርባ ለጅራፍ የእነሱን ደግሞ ለካባ ሊያደርግ ከሆነ ነፃነትሽ
የጀግናን አንገት ለገመድ የባንዲያን ለወርቅ ሀብል ሊዳርግ ከሆነ አርነትሽ፣ አንቺ ኢትዮጵያ፣ አንቺ ምድር ከርሞም አስታዋቂ ቢያመክን እርግማን ፈርቶ ማዕፀንሽ ተወልዶ ላይባረክ ነገር ወንድ ልጅ አይውጣብሽ። እውነት ማለት የኔ ልጅ ሰስተው እንደ ቋጠሩት ጥሪት ከአባት ከእናት አትወርሽው፣ እንደ ቋንቋ ሃይማኖትሽ በአደባባይ አታነግሽው። እውነት የነፍስሽ ነው ልጄ፣ የማንነትሽ ክታብ፣ የድብቅ ገመናሽ ንባብ። የኔ ልጅ ከየአደባባዩ ቧልት ከየሸንጎ እንቶ ፈንቶ እውነት ፍለጋ ስትባዝኝ ማስተዋልሽን አታዋል። ፈጣሪ በራሱ አምሳል ኑር ብሎ እንደፈጠረው እያንዳንዱ ምስለ ፍጡር በዕለት ተዕለት ማህደሩ የየራሱ እውነት አለው። እውነት የራስ ነው ልጄ፣ የነፍስሽ ሳቅና ልቅሶ፣ የህሊናሽ ሙግት ቅኝት፣ የራስሽ ለራስሽ ግኝት። የህሊናሽ ነው ልጄ፣ ነቅተሽ እሱን አድምጪ፣ ሲስቅ ዳንኪራ አርገሽ፣ ሲያለቅስ መርዶ ተቀመጭ። እንጂማ ልጄ ሳቅ ጥርስ እንዳይመስልሽ ያነባስ መቼ አልቅሶ፣ በህይወት ስንክሳር ቅኝት ደስታ ሀዘኑ ተመሳቅሎ፣ የክት እውነቱን በብብቱ የአደባባዩን በገጹ አዝሎ ነው ልጄ የሰውሉ። እና ልጄ ብልጭ ካለ ጥርስ ላይ ከየሚፈሰው እምባ እውነት ፍለጋ ስትባዝኝ ማስተዋልሽን አታባኪ። እኔ ልጅ አታይም አንዳንዴ እኔና እናትሽ እንኳን አብሮ በመኖር ወደሮ ህይወት በጫራው አምባጓሮ የየራሳችን እውነት በየለባችን ተቋጥሮ በእኔ ብስ በእኔ ሰማጋዝና የልጅነት ነፍስሽ ቀንበጥ ማስተዋልሽ ተፈትና ባይታረቅ እውነት ጉጠት ነፍስሽ ግራ ቀኝ ሲጎተን ታይም የኔ ልጅ እንግዲያ ከኔና ከእናትሽ የቀረበ ሰው ለመሆንሽ ተገዛሽ ላልፈነዳውን ቡጥሽ ላልነጋው ቀንሽ ተሟጋጅ ከኢየሱስ በቀር ማን አለ? ኢየሱስስ ቢሆን የኔ ልጅ 33 ዘመን ሲኖር በየቤተ መቅደስ በምድረ በዳ እየዞረ የገዛ እውነት እምነቱን አይደለ አሕዛብ ያስተማረ? እውነት የራስ ነው ልጄ፣ ከህይወት የሚቃርሙት በመኖር የሚታደሙት የአንገትሽ አይደለም ልጄ፣ እውነት የልብሽ ማተብ ነው። የአንገትሽን ክርማ እኔና እናትሽ አሰር ነው፣ በተዘበራረቀ ኑራችን በእውነታችን ሸርበን ነው። በአባት በኝ ልጄ፣ በጥያቄ ንቁጥ ወጥረሽ የገጼ ላይን እያየሽ እኔማ ይኸው በአርባ ዘመኔ እንኳ የነፍሴ የሸንጎውን የሸንጎው የነፍሴን አንዱ ሌላውን እየገፋ የእውነት ሐሰቴ ርስት ድርሻው ስኑ እንደጠፋ አለሁ። እውነቴ ሐሰት ተብሎ ሐሰቴን እውነት እላለሁ። እኔን አቱኝ የባክሽ አንዳንዴ እኔም ሲጨንቀኝ እውነትን በብብቴ ሐሰትን በገጽ አንጠልጥዬ የምስቀው ሳቃለኝ። ፖለቲካውን አታይ የሚል ልጅ ወገን ጎራ ለይቶ በየሬዲዮ ሞገድ በየቲቪው መስኮት ላይ ቀላት ሲያሳምር ሲታይ አተነፋፈሱ እንኳን በመላ ነው የማስመሰል ግንቡ እንዳይናድ የልቡ እውነት እንዳይታይ። ገደለም ስሚው ልጄ መስማት ማንን ገደለ? ስንቱን ፉከራና አዋጅ ስንቱን ንቀት ዘለፋ ችለነው ኖረን የለ መስማት ማንን ገደለ? ማመን ነው ክፉ ልጄ በጥሞና መዘኝ አስቢ፣ ለየሰማሽው እንቶፈንቶ እውነት ብለሽ እንዳትቆርቢ። ያነበበውን የሰማውን የጅምላ እውነት እምነት አርጎ በቆረበ ነው ሰንደቅ አርጎ በዘመረ አንድ ትውልድ ጭዳ ሆኖ አስፋልት ላይ የቀረ። ሐሰት ተብሎ ነው ልጄ የተለኮሰው ቀንዲል አይናችን ስር የጠፋ፣ የሰው ስጋ እንደ ጥራጊ የሰው ደም እንደ ጣቢ ጎዳና እየተደፋ። ና የኔ ልጅ ልብሽን ስታደምጪ ነው ለህሊናሽ ስትቆርቢ፣ ጠይቀሽ መርምረሽ ነው ለእውነት የምትቀርቢ። ልጄ እውነት ጽድቅ እንዳይመስልሽ ኩነኔ ነው እውነት ያማል፣ አይታከሙት ደዌ ያከሳል ያጎሳቁላል። ሁሌ አያስከብርሽም አንዳንዴ ህይወት ያስከፍላል። እውነቱ ነው ጀግንነቱ ቴዎድሮስ ራሱን ቢያጠፋ፣ ከዙሪያ ገባው እውነት የራሱ ሀቅ ቢገዝ የራሱ እውነት ቢሰፋ። ቁርባኑን አላፈርስ ብሎ ከእውነቱ አልጣላ፣ ማተቡን አልበጥስ ብሎ ነው የወደቀው ከመቅደላ። የኔ ልጅ እውነትሽ ብርሃን ሲከላው ጊዜና ትውልድ ሲከዱት፣ ለዘመኑ ኩነኔ ይሆናል በንስሐ ያጸዱት። በላይ ዘለቀ
በላይ ዘለቀ ሐቅ አንቆት ነው እንቢ ለውነቴ እንዳለ ቀንዲሉን በልብ ይዞ ውስጡ እንደተቃጠለ ጀግናው ሽፍታ ተብሎ አደባባይ የተሰቀለ አቡነ ጴጥሮስ በአደባባይ በጥይት ተደበደበ። ደበን እንደፈታ ሽፍታ ወነቱና ህይወቱና አምነቱ ብሎት ነው አለፋታ። አረ ስንቱ የኔ ልጅ አረ ስንቱ የቆረበለት ወነት ወደሮ አንገቱ ላይ ተቋጥሮ ስንቱ በሐቁ ታንቆ እህልዋው እንዳለቀ ለቆረበለት ወነቱ በክብር እንደወደቀ ቤቱ ይቁጠረው ልጄ አታስ መሰለሽ ልጄ በላይ ዘለቀ አድርቢል እጅ ቢነሳስ መስሎ ጴጥሮስ ለፋሽስት ቢሰብክ ያገረው ገነውነቱን ያካለ መንፈስነቱን ጥሎ ግዚያ ጨርጭበው ወርቅ ተሸለመው እንበላ ኃጢያት ቅዱሳን ተብለው በህይወት እንደሚኖሩ ወነት ስለው እንደሚከብሩ አታውት መሰለሽ ልጄ ልጄ ወነት ከህይወት ይከብዳል በመኖር ከህይወት ተገኝቶ መልሶ ህይወትን ይበላል። እኔ ልጅ በጊዜ ስግደት እንዳይመስልሽ በአደባባይ ጭብጨባ በሚቆምልሽ ሐውልት በሚነፋልሽ ጥሩምባ መኖርሽ ትርጉም የሚያገኝ ውነትሽ የሚለካ በህዝብ ልብ ያልሰረጸ ገድል ሀገር ያልተቀበለ ውነት ሸራው ጥሮ ቢነድፉት በድንጋይ በወርቅ ቢቀርጹት ጊዜ ጠብቆ ይነሳል ቀኑ ሲነጋ ይፈርሳል። ና የኔ ልጅ የቃል ኪዳንሽን መስፈሪያ ማህበራዊ ውነትሽን ያገርና ወገንሽን ከየተወጠረው ሸራ ከየአደባባዩ ሐውልት ለማግኘት ስትባዝኚ ማስተዋልሽን አታባክኚ። የህዝቡን ኑሮ ተመልከች ያንደበቱን ብቻ አይደለም ያልነገረሽን አድምጪ ሸኝተሽ አትመለሽ ተከትለሽ ጓዳው ግቢ በስፕሪንግ ወይ በጭድፍራሹ ተኚ ከክትፎው ጉረሺ ካሹቁ ዝገኚ ከዚህ የህይወት ስንክሳር ነው ከዚህ የኑሮ ምስቅልቅል ለሀገር ለወገን የሚታደግ ሰው መሆን የሚበቅል። ና ልብ በይ ልጄ እውነት ማለት የራስ ነው ከህይወት የሚቃርሙት በመኖር የሚታደሙት ልብ በይ። በመጨረሻም ሁለት ድርጅቶችን ማመስገን እንፈልጋለን። ሜሪ ሀበሻ ዲዛይን ቦሌ መድኃኒዓለም ቴሌ ፊት ለፊት ዓለም ደስ ህንጻ 3ኛ ፎቅ ትገኛለች። እጅግ ነው እናመሰግናት። እንዲሁም ኦል ታውን ፎቶግራፊ ቦሌ መድኃኒዓለም ቢር ጋርደን ፊት ለፊት ሮቤል ህንጻ 3ኛ ፎቅ ይገኛሉ። ሁለቱንም ድርጅቶች በፕሮግራማችን ስም እጅግ አድርገን እናመሰግናቸዋለን። ይህን ዝግጅት ያላፋችሁ መድገም ለምትፈልጉ ደግሞ በአርቲስት ቲቪ ወርልድ ቻናላችን በድጋሚ እንድታዩት እንጋብዛችኋለን። የዚህ ዝግጅት ቀጣይ ክፍል በተከታታይ ሳምንታት እናቀርብላችኋለን። ሁሌም እማንዘነጋው እማንረሳው መሪ ቃል በነፃ ሐሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።